ሳውልሶን ስለ ነፍስ ክፍል ስናይ ነፍስ ዕውቀት ፍቃድ ስሜት ነው ብለን ነው ያየነው። ዕውቀት ፍቃድ ስሜት የያዘው ፋካሊቲ የማይንድ ፋካሊቲ ወይም ደግሞ ይሄ ኢንተሌክቹዋል ፋካሊቲ የሚባለው ፋካሊቲ ነው። ዕውቀት ፍቃድ ስሜትን የያዘው ያ ማዕከል ነፍስ ተብሎ ይጠራል። እስቲ ነፍስ ብሎ በእንግሊዝኛው ሶል የምንለው ማለት ነው። ዘ ሪል ዩ ከእግዚአብሔር የተወለደው ማንነት ሪል ማንነት ኮራፕት የማያደርገው ማንነት መንፈስ ነው። የገባው አሜን ይበል። መጽሐፍ ቅዱስ በእውነት ቃል አስቦ ወለደን ይላል። ዳግመኛ የተወለዳችሁት በሕያውና ለዘላለም በሚኖር ከማይጠፋ ዘር የሚለው ኢንኮራፕተብል ሲድ። ዳግመኛ የተወለድክበት ዘር ኮራፕት ማድረግ አይችልም። ከገባ አሜን በል። ዳግመኛ ስትወለድ የእግዚአብሔር ልጅ ስትሆን ኢየሱስ ከሙታን ሲነሳ አብረ ስትነሳ የተቀመጥከው ባርከኝ። ከገባ አሜን ትላላ። ሃሌሉያ። ሶ አዳም ደግሞ አንድም ቀን አብቀኝ ብጭ ብላል። ስለዚህ ዳግመኛ ስንወለድ ወደ አዳም ፖዚሽን ሪስቶር አልተደረግንም። ከገባ አሜን ትላላ። ኒው ክሪኤሽን እንጂ ሪስቶሬሽን የሚባል ነገር የለም። ከገባ አሁንም አሜን ትለኛለህ። በአንተ ህይወት ላይ ሪፎርሜሽን አልተሰራም፣ ሪስቶሬሽን አልተሰራም፣ ሪክሪኤሽን የተሰራው። ዩ አር ኤ ኒው ክሪኤሽን። ከገባችሁ ብቻ አሜን በሉ። ሳም ኒው ክሪኤሽን። ኒው ክሪኤሽን ከሆንክ ደግሞ ኦልድ ሂስትሪ የለም። ኢፍ ዩ አር ሪስቶርድ ኦልድ ሂስትሪ አለ ማለት ነው። የኔ ኦልዱ ሰውዬ አላቆም ተሰቅሏል መስቀል ላይ። ሳም ኒው ክሪኤሽን። If anyone is in Christ, he is a new creation. All things are passed away. Everything became new. ደግሞ ኮራፕት ከማድረግ ዘር ተወልዳ። እኔ ሁሉ ደፋር ነኝ በደንብ ነው የምነግርህ። አዳም ከእግዚአብሔር ተወልዶ ቢሆን ኖሮ ፌል አያደርግም ነበር። አይ ስፒክ ኢት ፕሪች አደርግልሃለሁ በደንብ አለኝ። እስቲ ከማይጠፋ ዘር በል እስቲ። ቦልድ ከሆንክ ማለት ነው እግዚአብሔርን ቃል የሚያምን አንድ ሰው ከማይጠፋ ዘር ኮራፕት ከማያደርግ ከእግዚአብሔር ዝርያ ተወልጃለሁ። ሃሌሉያ። ኢየሱስ ያድናል። ጨብጠውና ኮራፕት ማድረግ አችልም ነው። ዘሩ በየት ይኖራል? ዘሩ በእናንተ ይኖራል። እስቲ ጩና ዘሩ በእኔ ይኖራል። ይሄ ዘር በርስ ኮራፕት አያረግም፣ ፌል አያረግም፣ አይደህይም፣ አይታመምም፣ አይረክስም። ሃሌሉያ። በእግዚአብሔር ፕሮቶኮል ተወልዷል፣ በእግዚአብሔር ፕሮቶኮል ይኖራል። ሃሌሉያ። አዳም ፍሬ በልቶ ነው ከተባረረ። ግንድ ብትበላ ትበረረ። ሆልዶ ቀኝ ቀኙ ደግሞ ስማ፣ ይሄ ማለት እንደፈለግኩን ማለት የእግዚአብሔር ልጅ ስትሆን የእግዚአብሔር ልጅ ፕሮቶኮል አለ። የእግዚአብሔር ልጅ ስትሆን እንደ ዶሮ አትሄድም፣ እንደ ንስር ትሄዳለህ። በእግዚአብሔር የልጅነት ፕሮቶኮል ትሄዳለህ። ዝርያ ከሚፈቅድልህ ውጭ አትመላለስም። የሚያምን አሜን። ታንክ ዩ ጂሰስ። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔርን ዕቃ ጦር ሁሉ አንሱ። ጨብጡትን አጠገባችሁ ያለው ሰው የእግዚአብሔር ዕቃ ጦር አንሳ ብሉት። በከባድ ፍጥነት ነው የማስተምረው። ጓይድ ኤፌሶ ምዕራፍ 6 ቁጥር 17 የእግዚአብሔር ቃል እንዲህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለም። እስቲ መጋደሌ በሉ። እስቲ መጋደሌ በሉ። ከደምና ከስጋ ጋር አይደለም። በብሉይ ኪዳን ውጊያውም ጦርነቱ ፊት ለፊት ነው። በጨበጣ ነው፣ በታንክ በጎራዴ ነው፣ በፈረስ በሰረገላ ምናምን ነው። ለምን? በብሉይ ኪዳን ውስጠኛው ሰውዬ ሙት ስለሆነ ሰው የሚመላለሰው በአምስቱ ሴንስ ነው። ስለዚህ ታቦቱ ፊዚካል ነው፣ ቤተ መቅደሱ ፊዚካል ነው፣ የቀይ ባህር የሚከፈለው ፊዚካል ነው፣ ጦርነቱ ፊዚካል ነው፣ እንትኑ ፊዚካል፣ ሁሉ ነገር ተራራ ሲጨስ ፊዚካል ነው፣ ቤቱን ደመና ሲሞላ ፊዚካል ነው። ኤቭሪቲንግ ዋዝ ፊዚካል። ቦርን አጌን ስታረግ መንፈስ ተወልዷል። መንፈስ ደግሞ ከእግዚአብሔር መንፈስ ጋር ኮሚኒኬት ተደርጓል። በእግዚአብሔር መንፈስ ሲልድ ተደርጓል። ስለዚህ መንፈስ ከሚሆን ጌታ ጋር በመንፈሳችን ነው ኮሚኒኬት የምናደርገው። የገባው አንድ ሰው አሜን ይበል።
ስለዚህ እግዚአብሔር ጌሙን ምን አደረገው? ስፒሪት ዓለም ላይ አደረገው። መንፈሳዊው ዓለም ላይ አደረገው። የእግዚአብሔር ስም ተባረከ ይሁን። ወገኖቼ በፊዚካል ቦዲ ፊዚካል ዓለሙን ታች ታረጋለ። ፊዚካል ዓለሙን በዚህ ታች ስታረግ ደግሞ ሊሚትድ ነው። አውራ ተገበ ያለው የስለሆነ ይነካሉ። አንተ መንካታችን ምርከት ሊሚትድ ነው ፊዚካል ቦዲ። በኢንተሌክቹዋሊ ደግሞ ይሄ ኢንተሌክቹዋል ወይ ስለ ነፍስ ያየን ስለሆነ ማይንድ ውስጥ ባለው ነገር ደግሞ ኢንተሌክቹዋሉን ዓለም ትነካካለ። ኢንተሌክቹዋል ዓለም ምን ለምሳሌ ሜዲካል ዶክተር ኮክ እንሱ ምሰራው እኔ መስራት አልችልም። ለምን? እዚህ ጋር ማይንዱ ላይ የተሰራ ኢንተሌክቹዋሊ የተሰራ ነገር አለ። እኔ ላይ ደግሞ ሌላ ነገር የተሰራው ኢየሱስ አድነ። እዛ ጋር ደግሞ ኢንጂነሩ ላይ የሆነ ነገር ተሰርቷል። የሱን እኔ ታች ማረግ አልችልም። የሱን ደግሞ እሱ ታች ማረግ አልችልም። እዚህ ላይ የተሰራ ነገር ስላለ ማለት ነው። When you come to spiritual realm, spirit realm ላይ ስትመጣ በመንፈስ ነው መንፈሳዊ ዓለም ኮሚኒኬት ማለት ነው። የገባው አንድ ሰው አሜን ይበል። እናንተ መንፈሳዊ ናችሁ? ነገር ሁሉ የምታደርገው ከመንፈሳዊ ዓለም ነው ማለት ነው። Let me tell you, be confident. ሁሌ ናቹራል ዓለም ለመንፈሳዊ ዓለም ተገዢ። ለምን ስትለኝ ናቹራል ዓለም የመጣው ከመንፈሳዊ ዓለም ነው። አሬ የገባው አሜን ይበል። The Bible says that ከላይ የመጣው ከሁሉ ይበልጣል። አንተ ራስ ከላይ ስለመጣ ከሁሉ ትበልጣለህ። አሜን። ከምድር አልተወለድክም፣ ከእግዚአብሔር ተወልዳል። አሜን። ከስጋና ከደም አልተወለድክም፣ ከእግዚአብሔር ተወልዳል። አሜን። ከመንፈስ ተወልዳል። የተወለደው ማንነት መንፈስ ነው። አሜን። የገባው አሜን ይበልስ። አሁን እዚህ ጋር ኤፌሶ ምዕራፍ 6 ላይ ሲናገር የኒው ክሬሽን ቡክ ስለሆነ መጋደላችን ከደምና ከስጋ ጋር አይደለም። አንተው ከስጋና ከደም ስላልተወለድክ ከስጋና ከደም ጋር አትጋደልም። ግድያ የሚባልም የለም። አትጋደል እስቲ አልጋደል። ባይብል ሲናገር ጢሞቴዎስ ላይ ፋይት ዘ ጉድ ፋይት ኦፍ ፌዝ ነው የሚለው። መልካሙን የእምነት ገድል ተጋደሉ ነው የሚለው። እምትጋደልም ከሆነ ጨበጣ ደም በደም የምትሆንበት አይደለም። ጩቤ ምናምን አትማዘዝም ማለት ነው። መንፈሳዊ ዓለም ላይ የእምነት ገድል ነው የምትጋደለው። እስቲ የኔ ነገር በልስ። የሚያልቀው መንፈሳዊ ዓለም ላይ ነው። የገባው አሜን ይበልስ። ለምሳሌ ሰነፍን ይላል መጽሐፍ ቅዱስ እንደ ስንፍናው ምን አትበልለት። ከመለስክለት ጨበጣ አድርገዋል ማለት ነው። ከገባ አሜን በልስ። እስቲ እኔ ሰነፍ አይደለሁም በልስ። አሁን ሰነፍ ሲሰንፍ በስንፍናው ከመለስክለት አንተ ሰነፍ ነህ ማለት ነው። ስለዚህ ግድያህን ስጋዊ አድርገዋል ማለት ነው። ወገኖቼ ፊዚካል ዓለም ላይ ስፒሪትም ዓለም ላይ ምንም አይነት ነገር ወደ አንተ ይምጣ፣ አንተ የምትዋጋው መንፈሳዊ ዓለም ላይ ገብተህ መንፈሳዊ ዓለም ላይ ትገባና ነገሮችን በሙሉ በተኖችን ትነካካ። እስቲ ነካካለሁ በልስ። የገባ አሜን በልስ። አንተ ነገርን የምትሰራው መንፈሳዊ ዓለም ላይ ነው። እስቲ የኔ ነገር የሚያልቀው በርስ መንፈሳዊ ዓለም ላይ ነው። ከገባችሁ አሜን በሉስ። ይኸውልህ ኢፍ ዌን ዩ አር ስፒሪቹዋል ነገርን የምትሰራው ስፒሪት ዓለም ላይ መንፈሳዊ ዓለም ላይ መስራት እንጂ ፊት ለፊት እንጂ ግርግር አትፈጥም፣ ማኒፑሌት አታደርግም። ሜቶዶሎጂ የተየሆነ የተለያየ ሜቶዶሎጂ ቴክኒክ እየቀያየርክ የሆነ ነገር አታደርግም። ስፒሪት ዓለም ላይ ትገባና ካፒቴን ነህና በተንን ትነካካለህ። ከገባ አሜን ትላለህ። እችን ትመዛታለህ። ስለዚህ መላስ መሪም ከገባ ምን በስ መንፈስ ዓለም ምን ይፈልጋል? ንግግር ይፈልጋል። ስለዚህ መንፈስ ዓለም ላይ ኦፕሬት መታረገው በመላስ የገባው አሜን ይበስ። ታንክ ዩ ጂሰስ። እንዴ አለ መጋደላችን ከደምና ከስጋ ጋር አይደለም። ከስጋና ከደም ጋር አትጋደልም አለ። ካለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች አይሁን። ሰይጣን የዚህ ዓለም ገዢ አይደለም፣ የጨለማ ገዢ። የዚህ ዓለም ገዢ ነበረ ኢየሱስ መጣና ድባቅ መጣ። አውደው ለጨለማው ዓለም ላይ ብቻ ነው መግዛት የሚችል። ከገባ አሜን። ምን ያልከኝ ነው? መጽሐፍ ቅዱስን በደንብ ማንበብ ነው። ኢየሱስ ክርስቶስ ዲያብሎስን ከማሸነፉ በፊት አለቅነትና ስልጣኑ ደፎ ድል ሳይነሳው በፊት ሰይጣን የዚህ ዓለም ገዢ ተብሎ ተጠርቷል። ድባቅ መጥቶት ይህንን ነገር እየሆን ከላዩ ላይ ከቀደደለት በኋላ ፓራላይዝ ካደረገው በኋላ ግን ሰይጣን የጨለማው ዓለም ገዢ ነው። ጨለማውን ዓለም ይገዛል። አንተ ያለበትን ዓለም ግን አይገዛም። እስቲ እኔ ባለሁበት ዓለም በል እስቲ። አትናገርም ስላልገባ ይሆናል። እንግዲህ እስቲ እኔ ባለሁበት ዓለም በል እስቲ። በእኔ ቴሪቶሪ በል እስቲ። እስቲ እኔ ባለሁበት ቴሪቶሪ በል እስቲ። ሳታን አይገዛም። ገብቶሃል? እሱ የጨለማ ገዢ፣ የጨለማ ነገር የሚያስተናግድ እንደፈለገ ያደርገዋል። አንቺ ባለሽበት ቴሪቶሪ ላይ መግዛት አይችል። አሁን ሳታን የዚህ ዓለም ገዢ አይደለም፣ የጨለማ ገዢ። እዚህ ዓለም ላይማ አንተ ነው የምትገዛው። ይውላል በህይወት ነክሰናል ነው። እዚህ ምድር ላይ በህይወት ነክሰሃል። ዌሬቨር ይጎ ገዝተህ ነክሰህ ትንቀሳቀሳለህ።
ይሁን አልክ ባ ይሁን ዩር ኦቶሪቲ ዩር አይደንቲቲ ዩር ፖዚሽን ስልጣን ፖዚሽን አይደንቲቲ ይሁን ሰውት ስለፈቀዱል ምታደርገው ነገር የለም አንተ ገዢ ነህ አሜን አንቺ ገዢ ነህ ሃሌሉያ በሆኑ በግለሰብ ፈቃደኝነት ላይ የተመሰረተ ማንነት የለም አንተ በዚህ ምድር ላይ ገዢ ነህ ከገባ አሜን ገና ክለም ሲደረግ የዚህ ዓለም ገዢ የዚህ ዓለም ገዢ ብለ ክለም ታረጋል ኢየሱስ ከሙታን ከተነሳ በኋላ ሰይጣን የጨለማ ገዢ እንጂ የዚህ ዓለም ገዢ አይደለም የዚህ ዓለም ገዢ ብለ ክለም ካረከማ wherever you go ይሄ ዓለም አለ አይደል ስለዚህ አንተ ገዢ ነህ ስላልከው ቀድሞ ገብቶ ይገዛልሃል አንተ ባለበት ሰይጣን መግዛት አይችልም አሜን ጮና እስቲ እኔ ባለው በበል እኔ ባለው ሰይጣን እድል ፈንታ የለው መጋደላችን ከደምና ከስጋ ጋር አይደለም ካለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማይ ስፍራ ካሉ ከክፋት መንፈሳዊ ሠራዊት ጋር ነው እንጂ ከክፋት የክፋት መንፈሳዊ ሠራዊቶች ከነሱ ጋር ነው ስለዚህ በክፉ ቀን ማለት ኤኒ አድቨርሰሪ የሚጽራቸው የሚጻጻራቸው ነገሮች ካሉ ማለት ሲጻጻር ካገኘ አድቨርሰሪ ማለት የጨለማው ገዢ ማለት ነው አንተ ቴሪቶሪ ላይ መቀለድ ሲፈልግ ያንተ ክልል ላይ ያንተ ጤንነት ላይ ያንተ ቤተሰብ ላይ ያንተ ቢዝነስ ላይ ያንተ ስራ ላይ ያንተ የሆነ ነገር ላይ ያንተ ዓለም ላይ አንተ መንቀሳቀስበት ሙቭ ላይ መንቀሳቀስ ሲጀምር ሬማማማያ አይ ጆስቲ አይ ብለ ስለዚህ አለ በክፉ ቀን ለመቃው ሁሉንም ፈጽማችሁ ለማቆም እንድትችሉ ፈጽመ ልታቆሙ የምትችሉ እንድትችሉ የእግዚአብሔርን እቃጦር ሁሉ አንሱ እስቲ እግዚአብሔርን ቃጦር በለሰ ሁሉ አነሳል ኤፌሶ ምዕራፍ 6 ሲናገር ማለት እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ በሁሉም ላይ ጨምራችሁ የሚንቦለቦሉትን እስቲ የሚንቦለቦል በለሰ ካሞን የሚንቦለቦል በለሰ ምን የሆነ ቤንዚን የተቀመጠበት ጥጥ ሲነድ ማየት የለብህ any adversary against the will of God against the word of God come on kehele hone anta territory le simbol of work agenyo bulbul milo tatafol amen chuna tatafol wesi ara kaga pasta tatafol wesi let me tell you diablo shingala tikawu zende egzabere rekator ullu ansarre mil diablo shingalaw naw aw hulet adet warfare na yallo slo warfare astemrachuwal አሁን አንድ ያየን ያለ ነው ማይንድ ላይ ስላለው ዋርፌር እዚህ ዘ ባትል ፊልድ ኦፍ ዩር ማይንድ ማይንድ ነው ዋና ባትል ፊልድ ላስት ዊክም ነገር ያለ ይሄ ጭርጭር የሚል ቡል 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 የሚለውን ቢዞ ቫራጋ ሶፋ ላይ ቁጭ ብለ ተመቷል አሜን ተረጋግተሽ ተመቷለሽ አሜን ሳትወራጭ ተመቷለ አሜን ከገባችሁ አሜን በሉሽ አሜን በክፉ ቀን የሚንቦለቦለውን የጻላትን ምን ፍላጻ በሁሉም ላይ ጨምራችሁ የሚንቦለቦሉት የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበት የእምነትን ጋሻ አንሱ ኢየሱስ ጌታ አሜን እምነት ከመስማት ነው መስማት በእግዚአብሔር ቃል ነው እምነትን ስታነሳ ደግሞ I am a new creation I am righteous I am seated at the right hand of God የገባው አሜን ይበልስ I rule and reign in life on earth በምድር ላይ በክርስቶስ ኢየሱስ ነግሻለሁ በኔ ቴሪቶሪ ላይ ቦሎ ቦሎ የሚያደርግ እስቲ በኔ ቴሪቶሪ ላይ በልስ ቦል ቦል የሚያረግ በልስ በእግዚአብሔር መንፈስ በእግዚአብሔር ቃል አጠፋዋለሁ ይኸውልህ ውጊያ ከስጋና ከደም ጋር ስፒሪት ዓለም ዜራ ሲሶ መላእክቶች አጋንንት ሲወድቅ አብሮ ተጠለው ዞስ ዲመንስ በጨለማው ዓለም ላይ ገዣቸው ጋር ሆነው ይላላኩለታል ሳምታይምስ ቴሪቶሪን ሊደፍር ዥዊ ሲያረግ ማለት ነው ዞስ ዲመንስ ከመጡ ለመታረድ ነው የሚመጡ ከፉኛ ሊመጡ ወደ አንተ ቴሪቶሪ ይመጣሉ ለመመሰል እግዚአብሔር የሳተን ቅጥር በህዝቡ ዙሪያ ሆነ ክብርን በውስጣቸው አስቀምጧል ያለ ዙሪያ ያለ የሳት ወላፈን ይበላቸዋል አለ ከገባ ምን በልስ ሃሌሉያ ለዚህ ነው አንተ የምትገባ የምትኖርበት ግቢ ውስጥ ብዙ ተከራዮች ካሉ አምልኮ ማምለካቸው ሌላ አምልኮ ማምለካቸው ነው አንተ የገባ ቀን የማምለኪያው ጽድ ይሰነጠቃል መሰዊያው ይሰነጠቃል መሰዊያው ለሁለት ይሰነጠቃል አ
ተገባ አሜን በለሴ ለዚህ ነው sometimes ቤት ሰርታችሁ ወይ ተከራታችሁ ወይ ለሰፈር ስገቡ ለዘመናት እንደፈለገ ሲሰግድ ሲገብር የነበረ ስፒሪት ሰፈሩን ለቆ ይላል አልቻልኩም ይላል አልቻልኩም ይላል እናገርባለሁ አልቻልኩም ይላል እናገርብሻለሁ አልቻልኩም ይላል እስቲ ጮና አይችልኝ በለሴ ለምሳሌ ኮንዶሚኒየም ላይ እንኳን የምትኖር ከሆነ ማለት ነው አንተ ያለበት አፓርትመንት ላይ መቀመጥ አይችልም ለምን ስትገባ የነገስታት ንጉስ ይዘገብታል ያንተላ ያንተ ቤት ራስ ሆነው ክርስቶስ ያፈራረሰዋል በሁሉም ላይ ጨምራቸው የሚንቦረቦሩት ነክፉ ፍላጻዎች ሁሉ ለታጠፉ የምትችሉበትን የእምነትን ጋሻ አንሱ የመድራርን ራስ ቁር የመንፈስን ሰይፍ ያዙ እርሱም እግዚአብሔር ቃል ምን አለ የመንፈስን ሰይፍ አንሱ እርሱም እንደነው እግዚአብሔር ቃል ጾና አስተ እግዚአብሔር ቃል አሁን አውልሾ እንዴት እንደመታነሳ ማለት ነዚህ መጽሐፍ ቅዱስ ቃሉ በሙላት ምን ይበልባጁ አንድ ትልቅ እግዚአብሔር ሰው የተናገሩትን ዛሬ አንድ ሰው ሲናገር ሰማ ባፍቃል ታስክ ባፍቃል ተጠመርክ የሚለው ማለት ና ስለቀረልኝ እናገራለሁ አንድ ትልቅ እግዚአብሔር ሰው የተናገሩትን አንድ ሰው ነገረኝ እሱን እናገራለሁ ባፍቃል ታስክ ባፍቃል ተጠመርክ የሚለው ቃልን ሲያስረዱ በምሳሌ እንዲያ ለምሳሌ መጠመድ ማለት ወጥመድ አለ አይደል ወጥመዱ ላይ እግርህን ስታስገባ ተሳስተም ስታስገባ ተይዛ በማውቅ ምግሪ ይግራ አደናክፎ ምግራ let me tell you one not only you demon የጨለማው መንግስት መልክተኝ አንተ ቴሪቶሪ ውስጥ አውቆ ምግባ ተሳስቶ ምግባ የእግዚአብሔር ሰዓት ይዞታል አሜን የእግዚአብሔር ሰዓት ይዞታል አራውጃለሁ በቤትና በሰፈር በመስራ ቤት በመትገባበት በመትወጣበት በስተት የገቡ ዛሬ ተይዘዋል አሜን በስተት የገባ ተይዘዋል አሜን በስተት የገባ ተይዘዋል አሜን ኢየሱስ ነው አሜን ለምን ነው ታውቃለህ 24 ሰዓት አይኑን አፍጥጦ ሰይፉን ስለ የሚጠብቅ መልአክ በዙሪያ ልክ ቴሪቶሪ ላይ እግሩን ሲያስገባ ከሽከም ያረጋል አንገቱን ከደገመ ይቆርጥልሃል ዛሬ በስተት ወደናንተ ቴሪቶሪ በክፋት የገባ ሰይፋግን ቶታል ሰይፋግን ቶታል ሰይፋግን ቶታል ኢን ጂሰስ ኔም ገባችሁ አይደል ኢየሱስ ጌታ አሜን ባይዘ physically appear የሚያደርግ ወይ ደግሞ spirit ነው devil is a spirit spiritu manifest አርጎ በትክክል ግርግር ሲፈጠር territory ላይ ግርግር ከፈጠረ don't worry አትወራጭ I release fire ዛሬ በእናንተ territory ላይ ያላያችኋቸውን የሚበላ እሳት ለቃለሁ እናንተ ያላያችሁት ነገርን የሚያተራምስ ነገርን የሚነካከው የሚበላ እሳት ለቃለሁ እሳት ለቀቀለው በክፉ መንፈሳዊ ሰራዊት ኃይላት ላይ እሳት ለቀቀለው የሚበላ እሳት ለቀቀለው be careful ውጊያችን ከስጋና ከደም ጋር አይደለም ከመናፍስት አይደለም እነሱን ደግሞ እሳት ተለቀባቸዋል አሜን ከዛ በኋላ ወይኔ ተቃጠልኩ ብላ አይደለም ይበላዋል አመድ ያደርጋል አሜን ወይኔ ያላይ እዛም ክንሽሽ አርጎ አመድ ያደርጋል አሜን ካየ አሜን በለስቴ በስተት አንተ ቴሪቶሪ ቤት ግርግር የሚፈጠር ንብረት ላይ ቢዝነስ ላይ አገልግሎት ላይ ነገር ላይ ግርግር የሚፈጠር ዛሬ እሳት በላው ምንም አይነት ከጨለማ መንግስት የተላከ ክፉ ዛሬ ጠራውበት እሳት በላው እሳት በላው እሳት በልቶታል ቀኝ ቀኙን ደግሞ ሰው ላይ አይደለም እሳት ተጠራው አጋንንት ላይ ነው ጀርባው ላይ ያለውን በሳት በላለ ሰውየው ነጻ ታርጓል ፕሬስ ጋር ስለዚህ አለ የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ሉቃስ 4 ከ3 ከ4 እንዲላል እንዴት ዴቪል መጥቶ ይል ባለፈው ሳምንት ካስት ዳውን ኢማጂኔሽን ሰርል ምንድነው ዴቪል ይመጣና በሁለት ነገር ይመጣል
በውሸትና በዲሰፕሽንና በላይ በሽንገላና በውሸት ይመጣል ይመጣና ሲመጣ ይሁን ዴቭል ላይ ብሎ ይመጣል እንደውም ቆንጆ ክርስቲያን ነኝ ብሎ ዴቭል በሳምባዲ በዲሰፕሽን ይመጣባል አይገርም ይላል ምን ይገርማል የጸጋ ቃል ስትነግረኝ ነው ይገርማል ማለት ነው የሚያንጽ ቃል ስትነግረኝ ይገርማል እላለሁ አለዛ እኮ ይሁን ፈቅደና ወደ ኪራይ ሳይከፍል ጡቡን ይደረድርባል ያ ምን ይባላል ስትሮንግ ሆልድ ምሽግ ከነጋ ይመሽግና ከዛ በኋላ ባለፈው እንዳልኩ ይሄ ለጻራት መጫወቻ ምን ሰጠው በሪሞት ሄሊኮፕተር መኪና አለ አይደለ ከርቀት ወደ የሳቅ እንቅልፍን ያሳል ግርግዳ አክፈ እንድተኛ ያረጋል እ ያነጫንጫል ያስቆርፋል ይሄ እንዴ ነው የሚጮት በኢየሱስም ዩ አር ፍሪ አሜን ይሁን እንዴ ይሁን አይ አንዳንዱ ኢቭን በተክስ ነው ይመጣል መጥቶ ገና ሊደረድርብ ጦቡን ሲል አይገርምም ሲል አይገርምም እሱ ኢንጆይ አርገው ገባ አይደለ I'm enjoying Christ. Jonas, I'm enjoying Christmas. Hallelujah. Wareunum, deceptionunum, wushatunum rasu enjoy. You call to enjoy Jesus. Yetetarraw Christ enjoy lemarag no. Atagabe yallon chapetawna Yesusin enjoy lemarag tetartar. Yesus enjoy ያው ሴቶ ደፋር ስለሆነ ማለት ነው የመጀመሪያውን ቴምፕቴሽን ይዞ ወደ ማን መጣ ወደ ኢየሱስ ኢየሱስ ጋር መጣና ዲያብሎስም ይላል የእግዚአብሔር ልጅ ከሆንክ ይሄን ድንጋይ እንጀራውን ብለ እዘዛል አሁን አሪፍ ጥያቄ መጠየቁ ነው በከዚህ በፊትም ቢያለው ድንጋዩን ራሱ ፈጠረው ኢየሱስ እኮ ምን ድንጋይ ነው ፈጠረ ድንጋዩን ወደ ዳቦ ባረግ ምን ይከብዳል እንዴ ያው ማቶ ስለሆነ ምንም አይገኝ ይሁን ማቶ የሆነ ነገር ነው ይዞ ወደ አንተ ይመጣ ስለዚህ ዴቪል እዚህ ሆነ እንደ ዩ አር ቱ ሌት ነው ከገባ ነው እንትላ አሜን የእግዚአብሔር ልጅ ከሆንክ ይሄን ድንጋይ እንጀራ ሁን ብለ እዘዛል ኢየሱስም ጮው ጌታ ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ ይኖርማል ገና ሆድ ላይ ነው ወይ ሰው የሚኖረው በእንጀራ ብቻ አይደለም ባልስቲ ሆዶን ለሆዶ መለሰለት ማለት ነው የኔ መኖሪያዬ እግዚአብሔር ቃል ነው ወይ ጉድ ለምን መሰለ በተራበ ጊዜ ነው የሚለው 40 ቀንና 40 ቀን ይኸው ከመሆን ይኸው 40 ቀን ተበቀና አሁን ርቦታል ላስቀባጥረው ይችላልው ብሎ በኢየሱስም አልቀባጥር አሜን ጩና አልቀባጥር በርስ አሜን አሳጫ ሳጠብቆ ኢየሱስን አስቀባጥረው ወይ ጉድ ኢየሱሳችን አይቀባጥርም አሜን ተከክለኛው መልስ አናቱ ለቋ አሜን ሰው በእንጀራ ብቻ 40 ቀን ጾም ያለው ፊዚካሊ ርቦ ሊሆን ይችላል ምናምን ግን እኔ ወርድ ደግሞ ገና 40 ዓመት አስቦዘኝ ከገባም ይመልስ እስቲ መኖር አይበልስ የዘላለም አምላክ ነው አሁን ኢየሱስን እንደዛ ነው አንቺ ደግሞ መጥቶ ሌላ ነገር ነው ልሽ ዴቪል ዩ አር ኤ ላየር አንተ የሐሰት አባት እግዚአብሔር ለኔ የሚያስባትን ሐሳብን ያውቃል ፍጻሜና ተስፋ ይሰጠኝ ዘ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም እግዚአብሔር ለኔ ያለው ሐሳብ የሰላም ሐሳብ ነው እግዚአብሔር በኔ ጀመረው ሊጨርሰዋል ጌይ ጊቭ ግሎሪ ሃሌሉያ ይመጣና ደሞ ሐኪም ቤት ሄዶ ማያቆሶ ሲወጋ እስቲ ጀነራል ቼካፕ አድርጊባል ጀነራል ቼካፕ ታል እንስኳር አለ ፕሬሸር ምን ትብሏል እንትን ብሏል እንዶም እንትን ከሶስት ወር በላይ የሚያቆያ መስለን ዴቪል ኢዝ ኤላየር ላኪሙ አይደለም ላኪሙ አንተ ላገለግል ነው ዘያለሁ አደራ ወደዚህ ዞረብና ዴቪል ኢዝ ኤላየር እሱ የተናገረ ዴቪል ኢዝ ኤላየር ሃሌ ኢየሱስን ከሙታን ያስነሳው ያ መንፈስ በኔው ስላለ ለሚሞተው ሰውነቴ ህይወትን ይሰጣል አረ ሃሌሉያ ሃሌሉያ ሸፓሳት ሬዲ ቬኒ ኢሌብራሳት give glory give glory give glory hallelujah that devil is defeated hallelujah አለቀለ ይላ ከዛ በኋላ ይው ተማርሽ 12 ጨርሽ ይው እዚህ መስራ ቤት 12 አመት እድገት ያለ ምን ያለ ይው ለከናዲ devil you are a liar
አላፍርምና አልፈራ አልዋረድምና ሃሌሉያ የእግዚአብሔር ብርሃን ወጥቶልኛል ክብሩ መጥቶልኛል እነሳለሁ ባራቱ መቅጣጫ አበራለሁ ሃሌሉያ ሰም ጂሰስ ለመሰል ክፍተትን ተጠብቆ ነው ይመጣ ጸልየ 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 ያልተመለሰውን ይዞ ይመጣል ያው ጸሎት ይል የጸለይክ ቀን አይደለም ኢየሱስ መስቀል ላይ መልሶላ የኔና አንተ ስራ ሪሲቪንግ ነው እስቲ አይ ሪሲቭ ይል እስቲ አይ ላም ባኖይት ወንስ አይ ላም ባኖይት ሪሲቭ ኢት ያው አምላኬ የሚያስፈልጋችሁን በክብር በክርስቶስ ኢየሱስ እንደ ባለጠግነቱ መጠን ዛሬ ማታ ለቆባችኋል ሪሲቭ ሪሲቭ ያውለ ላስለቅስ ሲመጣ እንዲህ አይነቱን የተስፋካል አንስተ ሰይፍን መዘ ስትወረውርበት አስለቃሽ ጢስ አይኑ ላይ ለቀቀበት ማለት ላጥ ብሎ ነው ማለት አስለቃሽ ጢስ ተለቀበታል ማለት አሜን ሰይፍ ተመዘበታ ዴቪል በሞት ጥላ መካከል እንኳን ቤት እኔ ክፉን ምን አለልኝ የገባው አሜን ይበስ ሰይቶ አለቀለ እንግዲህ እንትን የምትባለው ከተማ አልቃለች ሳውል ያሳደደ ዚደርሷል ሚስት ተማርካለች ልጆች ተማርከዋል አጠገብ ያሉ 600ዎቹ ደግሞ አንተ ላይ ተነስተውባል ስለዚህ ምን ይውጣል ማርያላ በመወጥላ መካከል ቤደ እኔ ክፉን አልፈራም በትር መርኩዝ እነሱ ያስናኑኛል እንደውም ገበታ ይታየኛል ጽዋዬ ደግሞ የተረፈ ነው በጎነትና ምህረት በሕይወት ዘመኔ ይከተለኛል የሚያምን አሜን ደሞ ለአንተ ውሎህም ራሱ ከክርስቲያን ጋር ስለሆነ ከክርስቲያን እሚጠቀመው በእንትና ምናምን ብለ እንዳጠራ በአተ እንደተገ ያለው መንፈስ እንዳትል ራሱ ባይብል ይዞ በቸርች በሚመላለስ ሰው ይሄ ለዚህ ነው የዲያብሎስን ምኑን ተቃውሙ ዘን የእግዚአብሔር ርቃጦር ምን በሉ ንካለ ዲያብሎስም ረጅም ወደ ሆነ ተራራ አውጥቶ ባንድ አልበቃል መንግስታት መንግስታቱን ሁሉ በቅጽበት አሳይ ዲያብሎስም የስልጣን ሁሉ ክብራቸውን ለኔ ሰጥቷል ለምወደውም ለማንም ሰጥቷልውና ላንተ ሰጣለሁ አለ በስማ ወልፈስ ቅዱስ ስለዚህ አንተ በኔ ፊት በሳክ ሁሉ ላንተ ይሁንልህ አለ በስማም ሌላ የለህም ኢየሱስ መልሶ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና እስቲ ለጌታ ለአምላክ ብቻ ሰግዳለሁ ማለት you are blessed amen ንካል ኢየሱስ እንደዛ ብሎ አባረረ ከመን ንካ ሁለተኛ ቆሮንቶስ ደግሞ ይውል ዲሰፕሽኑ እንዴት ያረጋል መሰለ ያሳውራል ዲሴፕ ሲያረግ ይውል ማይንድ አንዳንዴ ኃይለኛ ሄዴክ ሲይዛችሁ አይናችሁን ይወጋችኋል አይደል አሁን ማይግሪን ያለባችሁ ሰዎች ጨለማ ውስጥ የሚቀመጡ ነው የምታውቀው አይናችሁን ይወጋችኋል ስለዚህ አይናችሁ ጨፈነው ወይም ደግሞ ጨለማ ውስጥ የሚቀመጡ ወይ አይናችሁ በጨፈነው አለባችሁ ወይ ጨለም ለምን እዚህ ጋር ከሰካበ አይነንን ጭምር የሚሰካበ devil deceive ሲያረግ የመጀመሪያ ስፒሪቹዋሊ ይጋረድባል ከዛ ቅንነትን ያስጥልሃል መልካምነትን ያስጥልሃል ፍቅርን ያስጥልሃል በጎነትን ያስጥልሃል ቸርነትን ያስጥልሃል ምህረትን ምትመረውን ያስጥልሃል እናንተ ላይ መልከት ለምን አንተ በመጣ ቁጥር አይነነ እየተቋልክ ነው የምትሄዱ እንዴ አለ ሁለተኛ ቆሮንቶስ 4:4 ላይ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው አለና ለነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው የክብሩ ወንጌል ብርሃን እንዳይበራላቸው የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የዚህ ዓለም አምላክ ያለው ኢየሱስ ገና አላሸነፈውም ነበር በደንብ ሰው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ የቱ ጋር ነው የሚያሳውራይ ሐሳቤ ነው የሚያሳውረው ምንድነው የሆነ ነገር ጥዝዝ አርጎ ይከተና መጋረጃ አስቀመጠ ከዛ በኋላ የክርስቶስ ኢየሱስ የክብሩ ወንጌል እንዳበራልህ እውር ያረጋል ማለት በጌታ ቤት ሰዎች ከሆኑ በኋላ እሚያሳው ድንዝዝ ብለ አህዛብ ማረጋው እንድታደርግ የሚያደርግ ድንዝዝ ለዚህ ገላትያዎችን ሲላቸው ክርስቶስ በፊታችሁ እንደተሰቀለ ነበር ማን ነው ድንዝዝ አዚም የጣለባችሁ በኢየሱስ ክርስቶስም አይመለከታችሁም አሜን ፖይንቱ ምንድነው
ዲሰፕሽን ይልክባል። ላይ ኤንድ ዲሰፕሽን ውሸትና ሽንገላ ይልክባል። ሲለከብ ታስተናግዳል። ሜዲቴት ቃል ሜዲቴት አርግ እንጂ ዲሰፕሽን ሜዲቴት አርጋል ተብለ ሜዲቴት ታረጋለ። ከዛ በኋላ መጋረጃ መጋረጃ ይሰፋላል። ክርስቶስን እንደ ተሰቀለ እንዳታየው ምን አረግና መጋረጃ ይሰፋላል። ይሸፋና ብላይንድ ያረጋል ማለት ስፒሪቹዋሊ ብላይንድ ብላይንድሊ ዎክ ንፍስ ብሎ ማለት ነው። ዝም ብሎ ይገባል፣ ዝም ብሎ ይወጣል። ይሄ ሚኒንግለስ ነንሴስ የሆነ ላይፍ ማለት ነው። ይበላል፣ ይጠጣል፣ ከዛ ቶይሌት ይሄዳል፣ ይመጣል፣ ይተኛል፣ ይነሳል፣ ይበላል፣ ይጠጣል፣ ይበላል፣ ይጠጣል፣ ይተኛል፣ ይወለዳል፣ ይገባል፣ ይታደራል። በሽኬቼ ለእንዲህ አይነት የዴቪል ዲሰፕሽን ማለት ምንም ሳረግ በዲሰፕሽን ብቻ ለዴቪል ላይ ጭንቅላትን ከነቀነቅ እንዳለ ይቆጣጠራል። ለዚህ ነው የጸጋን ቃል ብቻ ልትሰማ ተጠርታል። ያጋንንትን ዲሰፕሽን ልትሰማ ተጠርታል። የዚህ ዓለም አምላክ የማያምኑትን ሀሳብ አሳወራቸው ይላል። ሀሳባቸውን ሀሳብ ከቶ እኮ ነው የሚያሳውሩ። ከዛ በኋላ ለጌታ ካለ ቅንነት ባዶ ያደርጋል ማለት በናዝሬቱ በኢየሱስም ሰከንድና ደቂቃችሁን ዋጀዋለሁ። ከርታታ እኮ ነው የሚያደርገው። ዋንስ ዲሲቭ ካረገ ከርታታ ነው የሚያደርገው። ስፕሩ ሰፈርተኛ ሰከንድ ኮሮንቲያን 11:3 እንዲላል ስለ ዲሰፕሽን ነው። እንዴት ዲሰፕሽን? ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ይላል። መጣና ሔዋንን አሻሻት ይላል። ዲሲቭ እኮ ነው ያደርጋት። ዲሽንገር ሸነገላት። እናንተ እኮ እንደ እግዚአብሔር እንዳትሆኑ ብሎ ነው አትብሉ ይሄንን አትንኩ ምናምን ምናምን አላችሁ። እንደሱ እኮ እንዳትሆኑ። ኧረ እባክህ ብላ ነቅነቅ አረገች። ከዛ ማለት ጎመጀች። ከዛስ በላችሁ። ከዛስ ሞተች። የዴቪል አሰራር ሔዋንን እንዳሳታ ይላል። ከምትሄድበትና እያጠረጠርክበት ካለበት ቅንነት ምን ያደርጋል? ይከትብና ያስታል። ከዛ በኋላ የኋላ ማርሽ ትነዳታላ። ካለ ቅንነት፣ ካለ ፓሽን፣ ካለ ዚል፣ ለእግዚአብሔር ቤት ካለ ቅንነትና ፓሽን ታፈገፍጋል። ከጸሎት እግዚአብሔርን ቃል ከመብላት የእግዚአብሔርን ቃል ከመራር እንደ ታፈገፍግ ያደርጋል። አኪያቶ እያጠጣህ ምሳ ዛሬ ለምን አንበላ ይልና እንጀራ እያበላ እዚ ውስጥ ደግሞ ሌላ ነገር አበላ ምን እንድትሰማ ብሪኩን ይደረድርላል። ከዛ በኋላ ፉዞ ያደርጋል። ከዛስ ኮንፊደንስን ይመተዋል። የፌስ ኮንፊደንስን፣ በእግዚአብሔር ቤት ያለህን ቦልድነስ መጠጥ ያደርግባል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባትም እንዳይለወጥ ብዬ እፈራለሁ። ማን ጳውሎስ ለክርስቶስ ካለ ቅንነት ባዶ ያደርጋል። ለክርስቶስ ካለሽ ቅንነት ባዶ በባዶነት ይመታል። ብራዘር አንዴ ነው ምድር ላይ የምትኖረው። ዶን ጆክ አጠገብ ያለው ነገር ምድር ላይ የምትኖረው አንዴ ነው። ጆክ አታርግ በሉት። ኦኬ ከም አንደኛ ጢሞቴዎስ 4 እንዲላል መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት እያዳመጡ ዘራር ቲቺንግስ ማለት ብዙ ሰው በቲቺንግ ዲሲቭድ ይሆናል። ይኸውላችሁ ዴቪል አንተ ቴሪቶሪ ላይ ፊዚካሊ ማኒፌስት ማድረግ አይችልም። አንተ ወክ ባረክ ቁጥር በከባድ ርቀት ነው የሚሄደው። አይደለም እየተወራጨ ልታባረረው ገና ሲያይክ ይወጋል። አሜን። ገብቷል አይደል? ይሄ ቴሪቶሪ ላይ ትርምስ የሚፈጥረው እሱ ሂድ። ይሄ አንዳንድ ውሻ ሂድ ውጣ ስትለው እንደሚሄድ እንደሱ ታባርሯል። እሱ ኢትስ ኖት ቢግ ኢሹ። ቢግ ኢሹ ወይለ መጽሐፍ ቅዱስ ይዞ በብራዘር በአገልጋይ በሰፈር በዘመድ ቁጭ ብሎ እያዋራ እያዋዛ የሚከትብህ ከዛ በኋላ ስትሮንግ ሆልዱን ይደረድርባል እዚህ ከዛ በኋላ ይውል እንደፈለገ ነው በሪሞት የሚቆጣጠር። ገና ዲሰፕሽን ወደ አንተ ሲመጣ አይ ሪፊውዝ ኢት። እስቲ ጩና እስቲ አይ ሪፊውዝ በል። እስቲ ጩና አይ ሪፊውዝ በል። እስቲ የዲያብሎስን ሽንገላ ተቃወም እኮ ነው። እቃወማል። አሜን። እስቲ እቃወማለሁ በል። አንዳንዴ ቢሮ ድረስ ሊመጣ ይችላል። ሻይ ሊጋብዝ ይችላል። ሲጀምርል ስቶፕ ለታከብሮት ይችላል። ስቶፕ እስቲ ስቶፕ በል። ለመሰል ዲዲቲ እና መርዙን ከረጨብ በኋላ አንተ ነው እሄ ምንድነው ቢምቢዎች ስትረጭባቸው ወይም ደግሞ
እንደዚህ መብራት አከባቢ ሆናሉ። ጭስ አንተ ስትታብራብላቸው ይሄዱና ከኮርዲንሱ ጋር ይጣበቃሉ ትንሽ ደቂቃ። ከዛ በኋላ ፍንግልግልግልግል ይሄው አንዳንዱ መቶ ዝል ማርገ ከንዲ አይነት አደዛጅ እጽ ነፊ እግዚአብሔር ይጠብቅ። አሜን። አደዛጅ በፊሊት መልክ ማለት ጩና አንዴ አፍሪበሲ አንዴ ጩና አፍሪበሲ ዋንስ ቦልድነስን ካስመታ ኮንፊደንስን ካስመታ ቅንነትን ካስመታ እሱን ለማስመለስ ሎንግ ዌይ ነው እንዴ? ገብቷችኋል? ሎንግ ሎንግ ዌይ ነው እንዴ? እግዚአብሔር ባንተ ህይወት ቢውልድ ያደረገው በኢየሱስ ስም አታስመታ። አሜን። የእምነትን ጋሻ አንሳ ነው ጋሻውን ታነሳ። የመንፈስን ሰይፍ ተመዛ። አሜን። ከዛ ሲመጣ አናቱን ትመታዋለህ። አሜን። ጊቭ ግሎሪ